ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው እናንተ ጤና ጠቃሚ ነው በያሰብኩትን ነገር ይላችሁ ቀርብ ያለው እናንተም እንድትከታተሉኝ ጋብዛችኋለሁ። አብራችሁን ቆዩ። ስለ ዱባ የጤና ጠቀሜታ ምን ያህል ያውቃሉ? ውልደቱን ሰሜን አሜሪካ ያደረገው ዱባ አገራችንን ጨምሮ በብዙ አገራት ወቅትን ጠብቆ ተቀቅሎ ተጠብሶ በሾርባ ወይም በወጥ መልክ ተሰርቶ ወደ ገበታችን ብቅ ይላል። ዱባ በበርካታ ማዕድናትና ቫይታሚን እንዲሁም የምግብ ንጥረ ነገሮች የታደለ ነው። አንደኛ፣ ዱባ 94% ውሃ ከመያዙ በተጨማሪ ዝቅተኛ ካሎሪ ያለው ሲሆን ቅባት፣ ፕሮቲን፣ ካርብስ፣ ፋይበር፣ ቫይታሚን ሲ፣ ፖታሲየም፣ ኮፐር፣ ማግኒዚየም፣ ቫይታሚን ቢ2፣ ቫይታሚን ኢ እና ብረት እንዲሁም ከፍተኛ መጠን ቫይታሚን ኤ ይዟል። ሁለተኛ፣ ከፍተኛ የአንቲ ኦክሲደንት ይዘት ስላለው ዘላቂ በሽታ የሆኑትን የልብ ህመምንና የሴል ውድመትን ይከላከላል። ሶስተኛ፣ ዱባ ከፍተኛ ቫይታሚን ሲ እና ኤ በመያዙ የተፈጥሮ በሽታ የመከላከል አቅማችንን ይጨምራል። ቫይታሚን ኤ፣ ብረትና ፎሌት ደግሞ የተፈጥሮ በሽታ የመከላከል አቅማችንን ያጠናክራሉ። አራተኛ፣ በቫይታሚን ኤ እጥረት የሚከሰትን የእይታ ማጣት ወይም ሳይት ሎስ አደጋን ይከላከላል። አምስተኛ፣ በፋይበር የበለጸገና ዝቅተኛ ካሎሪ መጠን ስላለው የምግብ ፍላጎትን ለመግታት የሰውነት ክብደት ለመቀነስ ይረዳል። ስድስተኛ፣ ከፍተኛ ካሮቲኖይድስ ስላለው የተለያየ የካንሰር አይነቶችን ይከላከላል። ሰባተኛ፣ ፖታሲየም፣ ቫይታሚን ሲ እና ፋይበር ስላለው የደም ቅባትን ወይም ኮሌስትሮል እና የደም ግፊት መጠንን ይቀንሳል። እንዲሁም በአንጎል ውስጥ ያሉ የደም ቧንቧ በመዘጋት ምክንያት የሚከሰተውን ስትሮክን በመከላከል በአጠቃላይ የልብ ጤናን ይጠብቃል። ስምንተኛ፣ ቤታ ካሮቲን በከፍተኛ መጠን ስላለው በፀሐይ ጨረር የሚከሰትን የሰውነት ቆዳ መቃጠል በመከላከል የቆዳ ጤናን ይጠብቃል። እንግዲህ ለዛሬ የያዝኩላችሁ የጤና ምክሬ ይሄን ይመስል ነበር። በሌላ የጤና ምክሮቻችን እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ቻው።